will support whatever they want to do in terms of how this war comes to an end. Сотні вбитих людей, закатованих, розстріляних мирних людей. Обнаружив бойців народної міліції, українські націоналісти відкрили по ним огонь із-за спин мирних граждан. Срочне погруження! Sanctions are not alone going to solve any of these problems. Вбивці, кати, гвалтівники, мародери, які називають себе армією. Окончена пристартна підготовка, залп разрешен! Залп! Є залп! የተወደዳችሁ የፈታዴሊ ቤተሰቦች የከበረ ሰላምታ በእያላችሁበት ይድረሳችሁ። የፈታዴሊ ለተሮብ የረፋድ መረጃችን ደርሷል። ከረፋዱ የተሰማው አነጋጋሪና መደመጥ የሚገባቸውን ብቻ መራርጠን ይዘን ቀርበናል። በመከላከያ ስም ከመከላከያ በተሰናበቱ አካላት ባለሀብቶችን አሳዶ ሚሊየን ብሮችን ከባለሀብቶች ከመጠየቅ እስከ መቀበል የተደራጀ አደገኛ ወንጀል ተጋልጧል። ጉዳይ ወደ ክስ አምርቷል። በጠቅላይ ሚኒስትሩ ቢሮ ሳይቀር ለመነገድ የተደረገው ሙከራም ተጋልጧል። ተከሳሾቹ ፖሊስ ጣቢያ አገዛ የጠየቁ ባለሀብቶችን ሳይቀር ፖሊስ ጣቢያ ድረስ ይዘው በአስገዳጅነት አፍነው እስከመውሰድ ደርሰዋል። ጉዳዩ እጅግ አስገራሚ ነው። የረፋዱ ጥንቅራችን ይህንን ከመከላከያ ስም እስከ ጠቅላይ ሚኒስትሩ ቢሮ የተነገደበትን አደገኛ የወንጀል መረጃ በዝርዝር እንመለከታለን። የተባበሩት መንግስታት ድርጅት ዋና ዲፕሎማቶች የኢትዮጵያን የሰላም ጥረት እያስጮሁ ይገኛሉ። መንግስትን እንደግፋለን ሲሉ ተሰምተዋል። መንግስት ቀጣይ ጦርነት አለመፈለጉ ከሰሞኑ ድርጊቶች ግልጽ ሆነዋል። ጠቅላላ ያለውን የዚህን መረጃ እናደርሳችኋለን። አፋር በጦርነቱ ለደረሰው ኪሳራ የፌደራል መንግስትን ተጠያቂ አደረገ። መንግስትና ህወሓት ለስልጣን ሲፎካከሩ በመሃል ቤት አፋር ተጎድቷል ሲል ክስ አሰምቷል። የአፋር ህዝባዊ ፓርቲ የሰጠውን መግለጫ ይዘናል። የመጨረሻዎቹ ቤተ እስራኤላውያን ወደ እስራኤል ሊጓዙ ነው ተባለ። ከ10 ዓመታት ጥበቃ በኋላ 300 ቤተ እስራኤላውያን ከጎንደር ወደ ቴል አቪቭ ለጉዞ እየተሰናዱ ነው። ይህንንም ይሰሙታል። ዘግናኝ መረጃ ከወደ አውሮፓ ተሰምቷል። በአውሮፓ የቤተሰብ አባላቸውን የገደሉ ኢትዮጵያውያን ተያዙ። በስቶክሆልም ሴት ልጇን የገደለች እናትና ሁለት ወንዶች በቁጥጥር ስር ውለዋል። ግድያው ከክብር ጋር ይገናኛል ተብሏል። አስደንጋጩን መረጃና የፖሊስ ሪፖርቱን እንመለከተዋለን። ኢትዮጵያ ከጅቡቲ ወደብ ጥገኝነት እየተቀላቀለች ነው ተባለ። ኪራይ አልቀንስም ያለችው ጅቡቲ በገቢ መቀነስ እየተመታች መሆኑ ተሰምቷል። ኢትዮጵያ እንዴት ከወደቡ እየተላቀቀች ነው? መረጃችን መልስ አለው። በውጭ መረጃ የራሻ ጦር የዶንባስ ማዕከሏን የሉሃንስክ ግዛት ዋና ከተማ ሌሊቱን ተቆጣጥሮ ማደሩ ተነግሯል። የከተማዋ ጦርነት ምን እንደሚመስል መረጃ ይዘናል። አያይዘን የራሻ ቲቪ ፖላንድን ለመውረር ማስፈራራቱን በመረጃችን እንመለከታለን። ላይክ፣ ሼር እና ኮሜንት እያደረጉ እስከ ፍጻሜው አብረውን ይቆዩ። በመከላከያ ስም የተፈጸመን እጅግ አደገኛ ወንጀል ይፋ ተደርጓል። ጉዳዩም በፍርድ ቤት ተይዟል። በዛሬው ዕለት ለህትመት የበቃው ሪፖርተር ጋዜጣ በመከላከያ ስም የተፈጸመ እጅግ አደገኛ ወንጀል ይፋ አድርጓል። ጉዳዩም በፍርድ ቤት የተያዘ መሆኑንም አመልክቷል። ነገሩ ባለሀብቶችን እያደኑ ኢላማ አድርጎ ከፍተኛ መጠን ያለው ገንዘብን እስከ መቀበል የደረሰና ወንጀሉ የተፈጸመውም ቀደም ብሎ በመከላከያ ሰራዊት ውስጥ በነበሩት የቀድሞ አባላት መሆኑን ይኸው የሪፖርተር ዘገባ አመልክቷል። ባለሀብቶችን ኢላማ አድርገው ሙስና ፈጽመዋል የተባሉ የመከላከያ ሰራዊት አባላት ተከሰሱ ያለው ይኸው ዘገባ በመከላከያ ሚኒስቴር በተለያዩ ክፍለ ጦር ውስጥ ያሉና የለቀቁ የሰራዊት አባላት ባለሀብቶችን ኢላማ በማድረግ አጥንተውና ለይተው በማሳደድ የሙስና ወንጀል ፈጽመዋል የተባሉ 8 ተጠርጣሪዎች ላይ ክስ ተመሰረተ ይለናል። የወንጀል ህግ አንቀጽ 32 1 ሀ 33 እና አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ አንቀጽ 2 ድንጋጌዎችን በመተላለፍ ከባድ የሙስና ወንጀል ፈጽመዋል ተብለው ክስ የተመሰረተባቸው መቶ አለቃ ሀጂ ቱሉ፣ ኦፊሰር መንግስቱ በቀለ፣ ሻምበል ከሃሊ፣ አሸናፊ ወልደ ሰማያት፣ ሹምበዛ ፈቃዱ፣ አዲስ አለሙ፣ ተስፋዬ ለሚ በሌሉበት እና ሻለቃ ድጉማ ከመከላከያ የለቀቁና በሌሉበት የተከሰሱ ናቸው። ተከሳሾቹ በቡድን በመደራጀት የማይገባ ብልጽግና ለማግኘትና ለሌላ ሰው ለማስገኘት በማሰብ ሰሌዳ ቁጥር ያለጠፈ የመከላከያ መኪና ይዘው ኦፊሰር መንግስቱ፣ አሸናፊና ሹምበዛ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 03 ልዩ ቦታው ስልጤ ሰፈር በሚገኙ ተበዳይ አቶ አብዱል በርናምስ መኖሪያ ቤት መሄዳቸው በክሱ ተጠቅሷል።
ግለሰቡ ከቤታቸው እንዲወጡ አርገው በያዙት የመከላከያ መኪና ውስጥ ካስገቧቸው በኋላ በህገወጥ መንገድ ስኳር ዘይትና መሳሪያ ተሸጣለህ እንድንለቀህ 5 ሚሊዮን ብር ክፈል በማለት መደራደራቸውን ነገር ግን ተበዳዩ የተጠየቁትን ያህል ገንዘብ መክፈል እንደማይችሉ ገልጸው 700 ሺህ ብር ለመክፈል ተስማምተው በተለያዩ በኢትዮጵያ ንግድ ባንክና ዳሽን ባንክ በተከፈተው የቁጠባ ሂሳብ ቁጥሮች ክፍያ መፈጸማቸውን ክሱን የመሰረተው የፌደራል ጠቅላይ አቃቤ ህግ ክስ ያስረዳ መሆኑን ዘገባው አመልክቷል። ተከሳሾቹ በድርጊታቸው በመቀጠል ሃና ማርያም ተብሎ በሚጠራው አካባቢ ነዋሪ የሆኑትን አቶ ሙሉጌታ ታደሰን መከታተል ይጀምራሉ። አቶ ሙሉጌታ የሚከታተሏቸው ሰዎች እንዳሉ በማወቃቸውና በመስጋታቸው ለላፍቶ ፖሊስ ጣቢያ ሄደው ሁኔታውን እያስታወቁ ያሉ ተከሳሾቹ ተከትለዋቸው ወደ ፖሊስ ጣቢያው በመግባት ከደህንነት ነው የመጣ ነው በማለት ተበዳዩን በወንጀል እንደሚፈልጓቸው ገልጸውና አለቃቸው ማለትም ሻለቃ ድጉማ እየመጣ መሆኑን በመግለጽ እዚያው ፖሊስ ጣቢያ ይቆያሉ። አለቃቸው የተባለው ተከሳሽ እንደደረሰም ተበዳዩ በወንጀል እንደሚፈልጉና ወደ ፌደራል ፖሊስ ተወስዶ እንደሚታሰሩ በመንገር ከፖሊስ ጣቢያ ይዘዋቸው እንደሄዱ ክሱ ያብራራል። ተበዳዩ ይዘውት የነበረውን መኪና እንዲወስዱላቸው እህታቸውን ጠርተዋቸው ሲመጡ እሷም ወንጀለኛ ነች ትታሰራለች በማለት ሻለቃ ድጉማ በሚያሽከረክሩት የመከላከያ መኪና ውስጥ አሳፍረው ወደ ፌደራል ፖሊስ ይሄዳሉ። ገነት ሆቴል አካባቢ ሲደርሱ መኪናውን በማቆም ተበዳዩ አቶ አብዱልበርን ይህ የህይወት ጉዳይ ነው፣ እህትህን እንድለቃት ከፈለክ 3 ሚሊዮን ብር ክፈል እንዳሏቸው የአቃቤ ህግ ክስ ያስረዳ መሆኑን የዕለቱ የሪፖርተር ዘገባ ጨምሮ አብራርቷል። ተበዳዩ የተጠየቁትን ያህል ገንዘብ እንደሌላቸው ሲናገሩ 300 ሺህ ብር እንዲከፍሉ ተስማምተው ክፍያውን መፈጸማቸውን አቃቤ ህግ በክሱ ተንትኗል። ተከሳሾቹ ድርጊታቸውን በመቀጠል ተበዳይ ወይዘሮ አዜብ በርሄ የተባሉ ግለሰብ በመደወል ከጠቅላይ አቃቤ ህግ የሀብት ማስመለስ ቢሮ ነው የደወልነው ልናነጋግርሽ እንፈልጋለን በማለት ለቦ አካባቢ ካገኟቸው በኋላ ባለቤትሽ ጀነራል ነው፣ ትግራይ በመሄድ እያዋጋ ነው፣ ቤትሽን በተመለከተ እያጣራን ስለሆነ ካርታና አስፈላጊ ሰነዶች ይዘሽ ነይ በማለት ይዘው እንዲመጡ ማድረጋቸውን ክሱ ይገልጻል። የማስረጃ ሰነዶቹን ከተቀበሏቸው በኋላ እንድንረዳሽ 500 ሺህ ብር ክፈይሏቸዋል። የተጠየቁትን ያህል ገንዘብ መክፈል እንደማይችሉ ገልጸውላቸው 200 ሺህ ብር ለመክፈል ተስማምተው ለጊዜው ይዘውት የነበረውን 15 ሺህ ብር ሰጥተዋቸው ይሄዳሉ። ቀሪውን እንዲከፍሉ እየደወሉ ሲጠይቋቸው ህጋዊ መሆናችሁን እንዴት አውቃለሁ ይሏቸዋል። ከዚያም ሻለቃ ድጉማ ልደታ ቤተክርስቲያን አካባቢ ቀጥሯቸው የመከላከያ ታርጋ ያለጠፈ ተሽከርካሪ ይዞ በመምጣት የመከላከያ ሰራዊት አባል መሆኑን ገልጾ በሀብት ማስመለስ ስራ ላይ እንደተመደበ በመግለጽ ሴትዮዋን የጠየቋቸው ተከሳሾች ህጋዊ መሆናቸውን ሲገልጽላቸው ሹምበዛና ተስፋዬ ለተባሉት ተከሳሾች 90 ሺህ ብር እንደሰጧቸው አቃቤ ህግ በክሱ አብራርቷል። በአጠቃላይ ተከሳሾቹ በመመሳጠር በፈጸሙት ስልጣንን አላግባብ መገልገል ከባድ የወንጀል ክስ ተከሰው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሙስና ወንጀል ችሎት ግንቦት 22 ቀን 2014 ዓ.ም እንደቀረቡ ዘገባው አትቷል። ወደ ቀጣይ ርዕሶቻችን አለፍን። የተባበሩት መንግስታት ዋና ዲፕሎማቱ የኢትዮጵያን የሰላም ጥረት እያስጮሁ ነው፣ መንግስትን እንደግፋለን ሲሉ ተሰሙ። ስለ ኢትዮጵያ ሁናዊ የጦርነት ሁኔታ የሚናገር ዘፈን ቢወጣ ይሸታል ድርድር ድርድር የሚል ይሆናል። መንገዶች ሁሉ ወደ ድርድር እያመሩ ይመስላል። የውጭ ኃይሎች እንቅስቃሴ ንግግርና መግለጫም ይሄንን ያጀበና ከሰሞኑ በሰበር ዜና አንዳች መረጃ እንደምንሰማ የሚያስጠነቁል ነው። የተባበሩት መንግስታት ከፍተኛ የተባሉ በርከት ያሉ ዲፕሎማቶች የኢትዮጵያ የሰላም ጥረት እናደንቃለን፣ በምንችለው እንደግፋለን ሲሉ ዘፈኑን ተቀላቅለዋል። በተለይ የተባበሩት መንግስታት የአፍሪካ ቀንድ ልዩ ልዑክ የሆኑት ሃና ሴሮዋ የፌዴራል መንግስቱ ባለፈው 2 ዓመት የነበረው ጦርነት ለመቋጨትና ዘላቂ ሰላም ለማምጣት እያደረገ ያለውን ጥረት በእጅጉ አደንቃለሁ ሲሉ ተሰምተዋል። እኛ ያልሰማነው ነገር አለ እንዲያስ ብላል። የሰማነው ጭምጭምታ ግን እውነት መሆኑን አሳብቆልናል። አሁን ነገሮችን ለመጨረሻ ጊዜ ለመቋጨት ከመጋረጃ ጀርባ ጥረት እየተደረገ ነው። ልዩ መልእክተኛዋ ይህንን የተናገሩት ታዲያ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ትላንትና ከሰዓቱን ተገናኝተው ከተነጋገሩ በኋላ ነው። ሁለቱ ዘላቂ ሰላም ስለሚመጣበት መንገድ ጊዜ ወስደው ተነጋግረዋል። የምክትል ጠቅላይ ሚኒስትር ቢሮ ባወጣው መረጃ ልዩ ልዑኳ ለዘላቂ ሰላም ድርሻቸውን እንደሚወጡና ለጥረታቸው የኢትዮጵያ መንግስት እንደሚያመሰግናቸው ተገልጿል። ልዩ ልዑኳ ሃና ሴርዋ ቃል በቃል ያሉት ግን የፌዴራል መንግስት ዘላቂ ሰላም እንዲመጣ እየወሰዳቸው ያሉ ደረጃዎች የሚደነቁ ናቸው ነው። የተወሰደው ደረጃው ታዲያ ከህወሓት ጋር መነጋገር ነው። በተከታይ ርዕሳችን የመጨረሻዎቹ ቤተ እስራኤላውያን ወደ እስራኤል ሊጓዙ ነው። ከ10 ዓመታት ጥበቃ በኋላ 300 ቤተ እስራኤላውያን ለጉዞ እየተዘጋጁ ነው። ጎንደር ከሰሞኑ ቤተ እስራኤላውያን ማህበረሰብ ውስጥ ትልቅ ደስታ ተፈጥሯል። በቤተ እስራኤላውያን መቅደስ የበዓል ድባብ ሰፍኗል። ለዚህ ምክንያቱ ደግሞ ለ3 10 ዓመታት ለሚጠጋ ጊዜ በተስፋ የተጠበቀው ወደ ተስፋይቷ ምድር የመጓዝ ዜና በመሰማቱ ነው። ከጎንደር የቤተ እስራኤላውያን ማህበረሰብ 180 አባላት ወደ እስራኤል ሊሸኙ ዝግጅቱ ጦፏል።
የፈላሻ ሙራ ማህበረሰብ ከእስራኤል ዘር የተጋመዱ ለአንድ ሺህ ዓመታት የአይሁድ እምነት ጠብቀው የኖሩና ከሁለት መቶ ዓመት በፊት ወደ ክርስትና የተቀየሩ ናቸው። ባለፉት 40 ዓመታት እስራኤል በሺዎች የሚቆጠሩ ቤተ እስራኤላውያንን ወደ ሀገሯ ወስዳለች። ቤተ እስራኤላውያኑም ኢትዮጵያ ውስጥ ሁሉን ነገር ትተው ጨርቄን ማቄን ሳይሉ ወደ ጥንት አባቶቻቸው ሀገር ተጉዟል። እስራኤል ለብዙ ዓመታት ከፍታ የነበረውን ወደ ሀገር ተመላሽ የስደተኞች በር ላለፉት 10 ዓመታት መልሳ ዘግታ ነበር። ቤተ እስራኤላውያኑም በትዕግስትና በጸሎት በሩ የሚከፈትበትን ጊዜ ሲጠብቁ ነበር። ባለፈው ሮብ ዕለት ይሄ ዜና በጎንደር ላሉ ቤተ እስራኤላውያን ደርሷቸዋል። አሁን 300 የማህበረሰቡ አባላት በሁለት አውሮፕላን ተጭነው ወደ እስራኤል ለመሄድ ቀን ተቆርጧል። ከ27 ዓመት በላይ ይህንን ቀን ሲጠብቁ እንደነበሩ የማህበረሰቡ አባላት ለእስራኤል ቴሌግራም ተናግረዋል። እስካሁን ድረስ በታሪክ 95,000 ኢትዮጵያዊ እስራኤላውያን ወደ እስራኤል መሄዳቸው ይነገራል። ባለፈው ዓመት በትግራይ ክልል የሚገኙ ቤተ እስራኤላውያን በጦርነቱ አደጋ ላይ በመሆናቸው በመቶዎች የእስራኤል መንግስት አስወጥቶ ነበር። ታዲያ የህወሓት አራት የጦር አበጋዞች የጅምላ ጭፍጨፋ ያደረሱ ወንጀለኞች ተቀላቅለው ማምለጣቸው በጠቅላይ ሚኒስትር አብይና በእስራኤል አቻቸው ቤኔት መካከል ኃይለ ቃል ያነጋገረ ጉዳይ ነበር። እስራኤል ከዛ መልስ የምትወስዳቸውን ሰዎች ማንነት በቅድሚያ ጠንቅቃ እንደምታጣራ ተናግራም ነበር። ወደ ተከታዩ መረጃ ስናልፍ አፋር በጦርነቱ ለደረሰው ኪሳራ የፌደራል መንግስትን ተጠያቂ አደረገ። መንግስት ለክልሉ ትኩረት እንዲሰጥ ጠየቀ። የአፋር ህዝብ ፓርቲ መንግስት በአፋር ክልል ለተከሰተው ሰብአዊ ቀውስ ትኩረት እንዲሰጥ ዛሬ ባወጣው መግለጫ ጠይቋል። ፓርቲው የፌደራል መንግስቱና የትግራይ ክልል መንግስት የሚያደርጉት የስልጣን ሽኩቻ በአፋር ክልል ላይ አለመረጋጋትና በሰላማዊ ነዋሪዎች ሞትና መፈናቀል አስከትሏል ሲል ወቅሷል። ፓርቲው በአፋር ህዝብ ላይ ለደረሰው ሰቆቃ ፌደራል መንግስት ተጠያቂ መሆኑንም አውስቷል። በክልሉ በአፍዴራና ጉየህ የተፈናቃዮች መጠለያ ያለው ሁኔታ አሳሳቢ መሆኑን ያስታወቀው ፓርቲ በክልሉ ሰብአዊ እርዳታን ያለ አግባብ ጥቅም ላይ እንደሚውል ገልጿል። ይህንን መግለጫ የላከው የአፋር ህዝብ ፓርቲ ዋና ስራ አስፈጻሚ ኮሚቴ ሲሆን ዛሬ በአፋሯ ዋና ከተማ ሰመራ ላይ መግለጫውን ሰጥቷል። የፌዴራል መንግስት በጦርነቱ ለተጎዱ ዜጎች እርዳታ እንዲያደርግና ሌላ የአፋር ህይወት በግጭት እንዳይጠፋ ህይወታችንን ሊከላከል ይገባል ብሏል። ፓርቲው መንግስትን ህወሓትንም ሁለቱንም የኮነነ ሲሆን በእናንተ የስልጣን ፍትጊያ እኛ ተጎድተናል ሲልም ተሰምቷል። ክልሉን ከጦርነት መታደግ አለመቻሉ በጦርነቱም እገዛ አለመደረጉን አንስቶ የፌዴራል መንግስትን ለሞቱት፣ ለቆሰሉት፣ ለተሰቡት ተጠያቂም አድርጓል። በአውሮፓ የቤተሰብ አባላቸውን የገደሉ ኢትዮጵያውያን ተያዙ። በስቶክሆልም ሴት ልጇን የገደለች እናትና ሁለት ወንድሞች ታሰሩ። ከስቶክሆልም እጅግ አስደንጋጭ መረጃ ተሰምቷል። ነዋሪነታቸው በስቶክሆልም ናካ ከተማ ያደረጉ ኢትዮጵያውያን ቤተሰቦች የቤተሰብ አባል የሆነችውን ሴት ልጅ በመግደል ተጠርጥረው በፖሊስ መያዛቸውን የከተማው ማዘጋጃ ቤት ገልጿል። የ46 ዓመቷ እናትና ሁለት ወጣቶች ልጅቷን በመግደል ተጠርጥረው እስር ቤት ገብተዋል። እንደ ሚዲያ ሪፖርት ከሆነ ግድያው ከክብር ጋር የተገናኘ ምክንያት እንዳለው ተጠርጥሯል። እድሜዋ በአስራዎች ውስጥ የምትገኘው ሟች ቤቷ ውስጥ ሞታ የተገኘችው ባለፈው ሐሙስ ነበር። የቤተሰብ አባላቱ ልጅቷ ራሷን እንዳጠፋች ለፖሊስ ቢናገሩም ፖሊስ አስክሬኑን በማየት ባደረገው ምርመራ ቤተሰቦቿ በግድያ ወንጀል ወዲያውኑ በመጠርጠር ሶስቱን የቤተሰብ አባላት በቁጥጥር ስር አውሏል። ፖሊስ ግድያውን ከፈጸሙ በኋላ ነገሩ ራስን ማጥፋት እንደሆነ ለማስመሰል ሞክረዋል ብለዋል። የቤተሰብ አባላቱ ለፖሊስ የተለያየ ቃል መስጠታቸው እንዳስጠረጠራቸውም ተነግሯል። የሟችን ልጅ ሞባይል ስልክና ራሷን አጠፋችበት ያሉትን ግድያ የፈጸሙበትን መሳሪያ ለመደበቅ መሞከራቸው የበለጠ አስጠርጥሯቸዋል። ፖሊስ የግድያው ምክንያት ከክብር ጋር የተገናኘ መሆኑን የጠረጠረ ሲሆን ልጅቷ ከትምህርት ቤት በኋላ ከጓደኞቿ ጋር ተዝናንታ ተጫውታ መመለሷ የቤተሰቡን አባላት አበሳጭቷቸዋል። ታዲያ የተደረገው የአስክሬን ምርመራ ራስን ካጠፋ ሰው ጉዳት ጋር የማይመሳሰልና ሌላ ሶስተኛ ወገን ጥቃት አድርሶ መሆኑን አመላክቷል። የቤተሰቡ አባላት ግን የሰራነው ወንጀል የለም ሲሉ ክደዋል። የስቶክሆልም ፖሊስ በሀገሪቱ የሚኖሩ ስደተኛ ማህበረሰቦች የጠበቀ ባህልና ወግ እንዳላቸው፣ በዚህም የተነሳ ክብር ተነካ በሚል በስደተኛ ቤተሰቦች ግድያዎች በተደጋጋሚ እንደሚፈጸሙ ይናገራል። ይህ ወንጀል በተፈጸመበት ሳምንት አፍጋኒስታናዊ የሆነ አባትና ሁለት ልጆቹን ክብራችንን ነክቷል ያሉትን ሰው 90 ጊዜ በስለት ወግተው መግደላቸውንም ምሳሌ አቅርቧል። ከክብር ጋር በተገናኘ በ2021 ብቻ 4500 ግድያዎች በስደተኛ ማህበረሰቦች መካከል ተፈጽሟል። በቀጣይ መረጃችን ኢትዮጵያ ከጅቡቲ ወደብ ጥገኝነት እየተላቀቀች ነው። ኪራይ አልቀንስም ያለችው ጅቡቲ በገቢ መቀነስ ተመታለች። ኢትዮጵያ ለረጅም ዓመታት ያለ ልክ ጥገኛ ከሆነችበት የጅቡቲ ወደብ ቀስ በቀስ እየተላቀቀች መሆኗን ጋሮዌ ኦንላይን ዘግቧል። የኢትዮጵያ የገቢ ንግድ አከርካሪ ሆኖ በቆየው የጅቡቲ ወደብ ባለፉት 9 ወራት የገባው ምርት በከፍተኛ ሁኔታ መቀነሱም ነው የተገለጸው። ሪፖርቶችን ጠቅሶ አንድ ሚዲያ እንደዘገበው ኢትዮጵያ በጅቡቲ የምታስገባው የምርት መጠን በ14.62% የቀነሰ ሲሆን ወደ አዳዲሶቹ የታጁራ፣ በርበራና ሞያሌ ወደቦች ፊቷን በማዞር ላይ ትገኛለች።
በዚህም ከአዲስ አበባ ጅቡቲ መንገድ ይስተዋል የነበረው መጨናነቅ እንደቀነሰ መስተዋሉንና ይህም ሀገሪቱ ከ2.4 ቢሊዮን በላይ ብር እንድትቆጥም ማገዙንም ዘግቧል። ከዚህ በፊት 95 በመቶ የኢትዮጵያ ገቢና ወጪ በጅቡቲ በኩል ይቀላጠፍ የነበረ ቢሆንም በዚህ ዓመት ግን ወደ 86 በመቶ ዝቅ ብሏል። በአንጻሩ የታጁራ ወደብ 9.16 በመቶ፣ የበርበራ 5 በመቶ እንዲሁም የሞያሌ ወደብ 0.02 በመቶ ንግድ ተከናውኗል። የበርበራ ወደብ በዋናነት የዓለም የምግብ ፕሮግራም ለሚያስገባቸው ምርቶችና ለግዙፍ ካርጎዎች ነው ጥቅም ላይ የዋለው። ጅቡቲ 7 ወደቦች ባለቤት ብትሆንም ለወደቦቿ የሚከፈለው ክፍያ ከፖርት ሱዳን፣ ከምጽዋ፣ አሰብ፣ በርበራ፣ ሞምባሳ፣ ታንዛኒያና ሞዛምቢክ ወደቦች ጋር ሲወዳደር ዋጋው ውድ ነው። በእርግጥ ከሁሉም ወደቦች ለኢትዮጵያ ቅርቡ የጅቡቲ ወደብ ቢሆንም የዋጋው ነገር ግን የሚከብድ ነው። ኢትዮጵያ ከጅቡቲ ወደብ ዞር ባለች ቁጥር የጅቡቲ የውጭ ምንዛሬ ገቢ የሚቀንስ ሲሆን የሀገሪቱ እድገት ላይ አሉታዊ አስተዋጽኦ ያደርጋል። በተለይም ኢትዮጵያ ወደ ሶማሌላንዱ የበርበራ ወደብ እየገነባች ያለችው መንገድ ከተጠናቀቀ የጅቡቲ ገቢ ከዚህ በበለጠ ሊቀንስ ይችላል። ኢትዮጵያ አማራጭ ወደቦችን ለማስፋፋት የወጠነችው ህልም በመንገድ ላይ አገልግሎቶች ምክንያት እንደታሰበው አልሆነም። ወደ አዳዲሶቹ ወደቦች የሚወስዱት መንገዶች ላይ የነዳጅ ማደያዎች፣ ጋራጅ፣ መለዋወጫና ጉምሩክ የመሳሰሉ አገልግሎቶች እንደ ልብ አይገኙም። እነዚህ ነገሮች ተሟልተው ኢትዮጵያ ፊቷን ወደ ሌላ ወደቦች ብታዞር ቢያንስ 20 በመቶ የሚሆን ወጪዋን እንደምታተርፍ ለዘገባው ሀሳቡን የሰጠው የሎጂስቲክ ድርጅት ኃላፊው ተናግሯል። መረጃው የአባይ ሚዲያ ነው። የዩክሬን መረጃ። የራሻ ጦር የዶንባስ ማዕከሏን ከተማ ሌሊቱን ተቆጣጥሮ አደረ። ትላንትና የሎሃንስክ ግዛት ማዕከል የሆነችው ሴቬሮዶኔትስክ ከተማ ለሁለት መሰንጠቋንና የራሻና ዩክሬን ጦሮች ግማሽ ቀጠና ይዘው የቀለጠ ጦርነት እያደረጉ እንደነበር ተዘግቦ ነበር። ጦርነቱ ማምሻውን ቀጥሎ የራሻ ጦር ከተማዋን በእጁ አስገብቶ ማደሩ አሁን ላይ ተነግሯል። ይህች ከተማ በራሻ እጅ መውደቅ ለራሻ ሉሃንስክ ነፃ ለማድረግ ለከፈተችው ዘመቻ ቁልፍ ናት ተብሏል። ሴቬሮዶኔትስክ በሎሃንስክ ግዛት የምትገኝና እስከ ትላንትና ምሽት ድረስ የዩክሬን ጦር በግዛቱ ተቆጣጥሯት የነበረች ትልቋ ከተማ ነች። ከቀናት በፊት በተጀመረው ከተማዋን የመያዝ ትንቅንቅ የራሻ ጦር አስቀድሞ የከባድ መሳሪያና የሚሳኤል ድብደባ ሲያደርግ ነበር። ድብደባው ውጤት አምጥቶ በፈጠነ ጉዞ የራሻ ጦር የከተማዋን እምብርት መቆጣጠር ችሏል። በሌላ መረጃ የራሻ ቲቪ ፖላንድን ለመውረር አስፈራራ። የራሻ መንግስት ሚዲያ የሆነው የራሻ ቲቪ ፖላንድ ላይ ወረራ ለመፈጸም የዛተ ዝግጅት አቅርቧል። በዛም ብዙ አድማጭና ተከታይ ያላት ጋዜጠኛ ጁልየስ ዳቪስ ራሻ ፖላንድን መውረር አለባት ስትል ተናግራለች። ምዕራባውያኑ ስለ ዩክሬን ጦርነት በሚያወሩበትና መሳሪያ በሚለግሱበት በዚህ ጊዜ የራሻ ፖለቲከኞች፣ ምሁራንና ልሂቃን ራሻ ፖላንድንም እንድትወጋ በመቀስቀስ ላይ ይገኛሉ። የዚች ጋዜጠኛ ሾው ታዲያ የጸረ ፖላንድ ቅስቀሳ ዘመቻ ማዕከል ሆኗል ተብሏል። ጋዜጠኛዋ ማምሻውን እንዳወጀችው አሜሪካና አውሮፓውያኑ ለዩክሬን የሚያስታጥቁትን መሳሪያ እያወደምን ቢሆን የመሳሪያው ብዛት ራሻ ቆም ብላ ውሳኔ እንድትወስን ያደርጋታል። አሁን የዩክሬንን ጦርነት አቁመን መላው ኔቶን የምናፈራርስበትን መሳሪያውን የምናስፈታበት ዘመቻ መጀመር አለብን። ይህንን ደግሞ ከፖላንድ መጀመር ይገባናል ብላለች። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።